ከዛ ሁለት ወር ብቻ ነው የቆያችሁት? ሁለት ወር ብቻ ነው የቆየነው። ከዛ የቆየ አንዳንዴ 6 ወር ድረስ ምናምን እየቆየ ነው የሚደውልልኝ በመሃል አምናለሁ ጻጥላለሁ። ከዛ መንጃ ፈቃድ አውጣ ብዬ ብር እንዳላኩለትም መንጃ ፈቃዱን ሳይወጣ ጨምሬ ቦታ ገዛዋለ። እሺ ብዬ አመንኩት። እሺ መሬት ገዛው ያልከበትስ ብር? የምን መሬት? በፈንሳይ በአላት ውስጥ ለነጋባ ልብስ ላሰፍተን ምናምን ከዛ ይሄ ያለ መግባባት ተፈጠረ። ልብሱም እዛው ቀረ። ቤት የተከራየሁበትንም ስራ የጀመርኩበትን ምናምን ሰጥቼው ሌላ ስራ እሱ እንዲሰራበት ነው የፈለገው። ብር ልካለህ ነበር አልነበረም? ትልክልህ ነበር አይደለም? አልነበረም። አንዴ የላኩለት አጠቃላይ 70 ሺህ ብር ነው። ከዛ ስልክ ሳምሰንግ ስልክ 25 ሺህ ብር ብቻ ነው የላከችልህ እስካሁን? እርግጠኛ ነህ? ግን አሁን ስደውል ሴት ናት ለሴት ነው የሚሰጠው ስልኩን ባለቤቴና አዋራት ምናምን ነው የሚል። አንተ ግን እሱ አረብ ሀገር ይያለች እዚህ ከሌላ ሰው ጋር ግንኙነት ነበር? ነበርኛው እኔ ሰርቶ የሚለወጥ ነበር ይመስልኝ እንደኔ ሐሳብ ማለት ኦ ያው ሰርቶ ተለውጦ አንድ ላይ እንኖራለን ነው። አዎ እሺ እንዴት? እግዚአብሔር ይመስገን። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። በጣም እናመሰግናለን እዚህ ድረስ ስለመጣሽ። የኛ ቻናል ተከታታይ ነሽ? አዎ። ብዙ ታሪኮችን ታያለሽ? አዎ። መልካም ነው ስለመጣሽ። ከልብ አድርገን ነው እናመሰግነው። እናመሰግናለን። እንተዋወቅ እስኪ። ማን ነበር? ትግስት ባላለ። ትግስት ማሙ። ትግስት ማሙ። መልካም። እንግዲህ መልእክተኛም ጋር ስትተይልን ከኔ ሌሎች ሰዎች እንዲማሩ እኔ ላይ የሆነው ሌሎች እህቶች ላይ እንዳይሆን ታሪኬን ማካፈል ፈልጋለሁ ብለሽ ነበር። ምንድነው የሆነው ነገር? እኔ የሆነው ነገር ያው ጓደኛ ነበረኝ። እዚህ አዲስ አበባ ነው የተዋወቃችሁት? አዎ። አዲስ አበባ መንገድ ላይ ነው የተዋወቁን። ከክፍለ ሀገር ወደ አዲስ አበባ ስንመጣ። ከየት አካባቢ? ከጅሩ። ጅሩ ወደ አዲስ አበባ። አንቺ ለምን ቤተሰብ ጥየቃ ሄደሽ ነው? አዎ፣ እሱም ቤተሰብ ጥየቃ፣ እኔም ቤተሰብ ጥየቃ ሄደ ነው። አጋጣሚ ተገናኛችሁ? ከዛ ሁለት ወር ብቻ ነው የቆያችሁት? ሁለት ወር ብቻ ነው የቆየነው። እንደው በወቅቱ ሁለት ወር በቂ ነው ለመጠናናት ብለሽ አሰብሽ ወይስ የእውነት ከልብ ተዋደዳችሁ? ያው ከልብ እውነተኛ ነው ብዬ እኔ ከም የበዛን ሰዓት ከገዳም ስለሆነ የመጣሁት ችግር የለውም ብዬ አመንኩት። አምኜው ያው ስልክ በስልክ እንትን እያልን በስልክ እያወራን እያለን ሳምንት ምናምን በስልክ አወራን። ከዛ አብረን ሆን 15 ቀን ምናምን እንዳወራን ከዛ አብረን ሆነን ሁለት ወር በቃ ሁለት ወር በኋላ ነው ሄድኩ ወደ አረብ ሀገር። ከዛ በፊት አንቺ ፕሮሰስ ጀምረሽ ነበር? አረብ ሀገር ለመጀመሪያ ጊዜ ነው ስትሄጂ? አይ ከዛ በፊት ዱባይ ሄጄ ነበር። ከዛ በፊት ሄድሽ ነበር? እሺ። ከዛ ላይ ከተገናኛችሁ ከሁለት ወር በኋላ ሄድሽ? አዎ። እዛም እያላችሁ ትደዋወሉ ነበር? አዎ። እዛ እያለን ያው በመሀል ስልኩን ያጠፋል እሱ። በሶስት ወር አራት ወር እየቆየ ይደውልልኛል። ስልኬን ስለያዘው በመሀል ያጠፋል ስልኩን። ከዛ የቆየ አንዳንዴ 6 ወር ድረስ ምናምን እየቆየ ነው የሚደውልልኝ በመሃል። ይሄን ያህል ጊዜ እየቆየ እየደወለ እንዴት ነው? አንዳንዴ ክፍለ ሀገር ሄጄ ነው ይላል፣ አንዳንዴ ስልኬ ጠፍቶብኝ ነው ይላል። በቃ እኔ ደግሞ አምነዋለሁ ጸጥላለሁ። ከዛ መንጃ ፈቃድ አውጣ ብዬ ብር እንዳላኩለትም መንጃ ፈቃዱን ሳያወጣ ጨምሬ ቦታ ገዛኋለ። እሺ ብዬ አመንኩት። ከዛ ደግሞ ድጋሚ በመሃል ስራ ልጀምር አለኝ። እሺ በቃ ጀምር ብዬ አሁን ድጋሚ ስራ መጀመሪያ ብዬ ላኩለት። ግን ስራውንም አልጀመረም እንጃ ፈቃዱንም አላወጣ። በቃ በራሱ ነው የሚሄደው። ግን እንደዛም ሆኖ ብርም እየላክሽለት ግን በመሃል በመሃል ስልኩን ያጠፋ ነበር? አዎ ስልኩን ያጠፋል። ለአራት ወር ለስድስት ወር ይዘጋል ስልኩ። አንቺ ግን ማለት ነው ከሱ ጋር ተያይዞ የምታውቂው የሱ ዘመድ የሱ ጓደኛ የለም? እንደው የአክስት ልጅ ምናምን አሉ። ያው ግን ስለ ሁለት የአክስቶቹ ልጆች ያስተዋወቀኝ አለ። እሺ ያው አወራችኋለሁ። ሰላም ነው እንደዚህ ውስጣዊ አናወራም። ሰላም መሆኑን ምናምን በእነሱ ጋር የእሱ ስልክ ሲዘጋብኝ እነሱ ጋር ደውላለሁ። ያው ሰላም ነው ይላሉ። እኔ ኢንተርኔት ብቻ ስለሆነ የምጠቀሙ ቀጥታ አልደውልም። ከዛ እነሱ ቀጥታ ደውሎ ይጠይቁታል። አይ ሰላም ነው ስልኬ ጠፍቶብኝ ነው ብሏል ይሉኛል። ከዛ እኔም ዘምራለሁ። እሺ እስከዛ ስንት ጊዜ ቆየሽ? ሶስት አመት ሶስት አመት ሙሉ በስድስት ወር በአራት ወር ምናምን ነው እንደዚህ እያጠፋ በመሀል እየከፈተ እናወራለን። ከዛ ስመጣም ከነ ማዘር ጋር አብሮ ተቀበለኝ ከኤርፖርት ማለት ነው። ስትመጪ መጣ እሱ። ከመሄድሽ በፊት አስተዋውቀሽዋል እንዴ? ከመሄዴ በፊት ሳይሆን እኔ እዛ ሆኜ በስልክ አገናኘቻቸው። ይሄዳል ማዘር ጋ፣ ማዘር ጋ እየሄደ እየጠየቃት ይመለሳል። እሳቸው የት ነው ያሉት? አዲስ አለም። አዲስ አለም። ስለዚህ እዛ እየሄደ እሳቸውን በስልክ ነው ያስተዋወቅሽው? ነገርሻቸው? ጓደኛ ነው ወደፊት ማገባው ሰው ነው አልሽ?
ከዛ በስልክ እየሄደ እየጠየቃት ይመለሳል። ከመሄድሽ በፊት ግን እንዴ ስለተዳር ስለምናምን ታወሩ ነበር? ከሱ ጋር አዎ። እንዶም አትይጂውላ ብሎ ይነበር ያው እኔ ፕሮሰሱን ስለጀመርኩ ግዴታ መሄድ አለብኝ ማዘር መርዳት አለብኝ ብዬ ሄዱ። ብቻኛ ልጅ ነሽ? አዎ እኔ ብቻ ነኝ ለማዘር። ሌላ ልጅ የለም ወንድም ነው? አባትሽስ? አባቴን አላውቀው ነፍሰ ጥሩ ሆና ነው የሞት። አጣቂያቸው ስለዚህ ስትመለሺ እንደምትጋቡ ነበር የተነጋገራችሁት? በፈንሳይ ባዕላት ውስጥ ልንጋባ ልብሱን ላሰፍተን ምናምን ከዛ ይሄ ያለ መግባባት ተፈጠረ። ልብሱም እዛው ቀረ። ልብሱ የት ነው ያለው? የት ነው ያሰፈሽ? ሽሮ ሜዳ። ከፍለሻል ግን? አዎ ቀብድ ከፍያለሁ ግማሽ። እኮ ታዲያ እሱንም አላወጣሽም? አላወጣሁትም። ለምን አላወጣሽም? ብር ስለሌለሽ ባዶ እጅሽን ስለቀረሽ ወይስ እንደው ምን ይሰራል? ብር ማነሰኝ። እንደገና እሱ ከሱ ጋርም ያለ መግባባት ተፈጠረ። ስትመጪ አንድ ላይ ተቀበለሽ? አዎ። ከዛ ምን ሆነ ከመጣሽ በኋላ? ከዛ ማዘር ጋር አንድ ቀን አደርን መጣን ወደ እሱ ቤት። ከዛ በመሀል እኔ ስራ ጀመርኩ ቤት ተከራይቼ። ከዛ ስራው አለ እንትን አላለኝ ማከሰረኝ። አትክልት ቤት ነበር የጀመርኩትኝ አከሰረኝ አልሄደልኝ። ከዛ ተውኩት መልሼ ቃጭኝ ወደ ማዘር ጋር ቀውን ወሰርኩና በቃ ከሱ ጋርም ያለ መግባባት ተፈጠረ። እንደመጣሽ ከሱ ጋር መኖር ጀምራችሁ ነበር እንዴ? አዎ እንደመጣው ማዘር ጋር አንድ ቀን ብቻ ነው ያደርኩት። ከዛ ወደ እሱ መጣው ወደ ጣፎ ነው እሱ ያለው። አንድ ላይ ነው ስራውን የጀመራችሁት? እሱ እንደ ስራ እንደጀመረ አልፈለገም ነበር። እኔ ነኝ የጀመርኩት እንዴ ብዬ መስራት ስለምፈልግ ብቻ ግዴታ ካል ጀመርኩ ብዬ እኔ ነኝ ቤቱን የተከራየሁት። ያንድ ወር ብቻ ክፈይ ብሎ ነበር። ያናደደውም ይሄ መሰለኝ እሱ የሚለው ያንድ ወር ክፈይ ሲለኝ ያ ሰውዬው ደግሞ ያንድ ወር አልቀበልም ማለት ያንድ ወር አልቀበልም ሲለኝ የሶስት ወር ዝም ብዬ ከፈልኩ። ከዛ የሬለውም ተውኩት። ከዛ ምንድነው አሁን ዋናው ያላግባባችሁ ነገር የነበረ ከሱ ያላግባባው? እኔ ምልሽን አሰሚም እሱ የሚለኝ ነበር ከመጣሁ ወዲያም እንዳለ ያንን ብሩን እንድሰጠው ነው የፈለገው። ቤት የተከራየሁበትንም ስራ የጀመርኩበትን ምናምን ሰጥቼው ሌላ ስራ እሱ እንዲሰራበት ነው የፈለገው። እኔ ደግሞ የላኩልህን ብር በአግባቡ እኔ ባልኩ መንገድ ስላልተጠቀምክበት ከአሁን ወዲያ ለአንተ ብር አልሰጥም፣ ራሴ እኔ መስራት የምፈልገው ይሄ ነው ያላግባባን ጉዳይ። እሺ ገዝቻለሁ ያለውስ ቦታ? ገዝቻለሁን ቦታ ያው አላሳየኝም። ቢገዛውም በእሱ ስም ነው የሚሆነው፣ ግን አላሳየኝም፣ አላየሁትኝም። እኔ ግን አሁንም ገዝቻለሁ ነው የሚለው። ቦታ የእውነት ግን ገዝቷል ብለሽ ታስቢያለሽ? እኔ እንጃ፣ ያው በእምነት ነው እንጂ በሄጃ አላየሁትም ቦታው። አሁን በቃ የለም ትቶሻል? አዎ። አይ እንደው አጠቃላይ ምን ያህል ብር አካባቢ አውጥተሻል? እሱ ስትልኪለት የላኩለት አጠቃላይ 70 ሺህ ብር ነው። ከዛ ስልክ ሳምሰንግ ስልክ ሳምሰንግ M32 የቤትም እቃ አንቺ ነሽ ያወጣሽው? አዎ። እሱ ጋር ነው እሱም ያለው? አዎ። ስልክሽንም ይዞ ብሽ ሄዷል? ስልኬንም ይዞታል። እኮ አሁን ምንድን ነው መልስልኝ፣ ብሩን ስጠኝ ስትዩ ብሩን ሰርቼ እሰጥሻለሁ ቀስ ብዬ ነው የሚለው። ግን ስልኩን አልፈልግም፣ ስልኩን አላውቅም ነው ያለው። ብሩን ግን ሰርቼ እሰጥሻለሁ ነው የሚለው እና አትበጥብጭኝ ነው የሚለው። ስልክ ስደውልለት ራሱ አትበጥብጭኝ፣ በቃ ብርሽን ከሆነ ሰው ከዚህ በላይ ያወጣል፣ ሰው 2 ሚሊዮን 3 ሚሊዮን ያወጣል ይሰጣል አይደለም ወይ? ለዚች ብር ነው ወይ? አትበጥብጭኝ፣ የራሴን ላይፍ ጀምሬያለሁኝ፣ ብርሽን ሰርቼ እሰጥሻለሁ ነው የሚለው። ስለዚህ አሁን እሱ የራሱ ህይወት አለው ነው? አዎ። ምናልባት አንቺ ከመምጣትሽም በፊት ጀምሮ እንደዚሁ? እሱን አላውቅም። እንግዲህ ግን አሁን ስደውል ሴት ናት፣ ለሴት ነው የሚሰጠው ስልኩን፣ ባለቤቴን አዋራት ምናምን ነው የሚል። ማዘር ምን አሉ? ይሄ ምን ሲሉ? ማዘር በቃ አልቅሳ ተወቹ እንዲ ያለች። ማዘር ይቅርብሽ በቃ ነው ያለች። አትላኪለት ይሉሽ ነበር በፊት? አዎ። የአንደኛውን አላወቀችም። አንዴ ስልክለት በሰው በጓደኛ ነበር የላኩለት። ከዛ ጓደኛ ለእሷ ደውላ ነገረቻት ብር እንደላኩል ደውላ ስነግራት አትላኪ ስትለኝ ችግር የለውም በቃ ሊሰራበት ፈልጎ ነው ይሰራበታል ብዬ ተውኳት። ተይ ግን አትላኪ፣ የኔ ቤት እንደዚህ ቤት የማዘር አላለቀም በጅምር ነው ያለው። ከዛ የኔ ቤት እንደዚህ ተዝረክርኮ ቤቱን ብጨርሽ አይሻልሽም ወይ ለሱ ከምትልኪ ስትለኝ እምቢ ብዬ እሷን አልሰማም ብዬ ላኩለት። እኔ ሰርቶ የሚለወጥ ነበር የመሰለኝ እንደኔ ሀሳብ ማለት ያው ሰርቶ ተለውጦ አንድ ላይ እንኖራለን አረለ። አሁን በምን አይነት ሁኔታ ነው ያለሽው? እኔ በቃ ስራም አልጀመርኩም። አሁን ያማ ከሰረኝ ስላልጀመርኩ አሁን ጸበል ነበርኩኝ። ከአሁን በቅርብ ነው በዚህ ሰሞን ነው የመጣሁት። ከጸበል ነው ያሳለፍኩት። አይዞሽ፣ እስኪ እሱ ደውለንለት የሚለውን ነገር እንሰማለን ምን እንደሚለን። አንቺ ግን እንደው ላይክ የአንቺ አይነት ተመሳሳይ ጣ እንዳይደርሳቸው
ውጭ ሀገር ያሉ አረብ ሀገር ያሉ የሚሰማሽም ብቻ በአረብ ሀገር ያላችሁ እህቶች ወንድሞቼ ያው ታማኝ ሰው ዛሬ ማግኘት ከባድ ነው። ሊኖር ይችላል በርግጥ አለ ሊኖርም ይችላል ከስንት አንድ የቤተሰብ ምክር መስማት ደግሞ በጣም አስፈልጊ ነው። እኔ የቤተሰብ ምክር ባለመስማት ነው እንደዚህ ሆንኩት። ጓደኞች እህቶች ራሱ በጣም ይመክሩኝ ነበር ታይለው እንድ ብራት ላኪ ምንና ምንሽ ነው ለሱ ብር ምትለኪው ሲሉኝ በቃ አያገባችሁም ብዬ በራሴ ምሪት ይጄ ነው እንደዚህ ሆንኩት። ስለዚህ የጓደኛና የቤተሰብ ምክርም አንዳንዴ መስማት ይጠቅማል። ለወንድ ብር ከመላኪ ልቅ ለቤተሰብን መርዳት ይሻላል። ቤተሰብን ብንረዳ ለኛም በእግዚአብሔር ዘንድም እንጠቀማለን። የሚሰራ ሰው መርዳት ጥሩ ነው፣ ግን እሰራለሁ ብሎ እንደዚህ ክላታ ላይ ብር ከመላክ ለቤተሰብ መላክ ይሻላል። እናቴ በችግር እያለች ነው ለሱ የላኩት። እናቴ በችግር እየተሰቃየች ግን እሱ ሰርቶ ይለወጣል ብዬ ነው ለሱ የላኩለት ብር። ግን ስመጣ የጠበቀ ሌላ ነገር ነው። አምስት ገዝቻለሁ ያለው ቃ ራሱ ምንም አልገዛም እቃም እንደገና ብሩን ማጠፋፍቶታል። ምንም የለም ስመጣ እንደውም ያስኩትን ብር እንድሰጠው ነው የፈለገው። አይደለም ሌላ የሱን ሊሰጠኝና ተጠቅሞበት ላገኘው ቆርጦ እንደገና አዲስ ብር እንድሰጠው ነው የሚፈልግ። ስለዚህ ከኔ ተማሩ ላለኝ ብር አትላኩ ለወንድ። ይሄ ነው መልክቴ። መልካም እስኪ ሚለን እንሰው ስልኩን ስጭንና 0927 ሄሎ አቤት። ሰላም ፍቅሩ? እግዚአብሔር ይመስገን። እንዴት አለ? አለን እግዚአብሔር ይመስገን። በአንድ ጉዳይ ነው የደወልኩልህ። ለማውራት ፈቃደኛ ነህ? ጋዜጠኛ ነኝ ኤልያስ ባላለሁ። በምን ነበር? እሺ በትግስት ጉዳይ። እሺ ከትግስት ጋር ጓደኛሞች ነበራችሁ? ኦኬ አይደለ? እንግዲህ እሷ አረብ ሀገር ለፍታ ጥራ ግራ አንተ እዚህ ያለህ ያው አንተም የወደፊት ባሌ ነው ብላ ገንዘብ ትልክልህ ነበረ። አላከችልህም? ጨርሰናል። መጨረስማ ጨርሳቸዋል። ግን ብር ልካልህ ነበር አልነበረም? ትልክልህ ነበር አይደለም? አልነበረም። እሺ መሬት ገዛው ያልከበትስ ብር? የምን መሬት? መሬት አልገዛህም? አረ አልገዛሁም። እሺ ትግስትንስ ታውቃታለህ? ግን ከየት ነው የደወላችሁት እናንተ? እኔ ይኸውልህ ጋዜጠኛ ነኝ ወዳጄ። እሺ ኦኬ ጋዜጠኛ ነኝ። አዎ ኦኬ። ስለዚህ አይ መጣ ከተታወቃለኝ ግን አለ እንትን አላለችኝም። ምን አላለችም? አይ መላክ ምናምን እንትን በእንትን ጉዳይ ተጣልተን ነበር። በምን ጉዳይ ነው እስቲ ተጣላችሁት? ያው ታምታው ካለች እኔም እንትን ብዬ ከዛ በቃ እናቷ ሁላ ጠርቼ እንትን ብለኝ ከዛ ተፈጠረ እኮ። በምን ጉዳይ እስኪ እሱን ግልጽ አድርገህ ንገረን። ያው እሷ ያው ብዙ እንትን አላት ሀሳቧ ብዙ ሀሳብ ስለሆነ ያው መስማማት አለ እኮ ብዙ ሀሳብ ማለት በመጀመሪያ ደረጃ አንተ እዚህ ያለህ እሷ እዛ ሆና ብር ትልክልህ ነበር አይደለም? መንጃ ፍቃድ ላውጣ ብለህ ለመንጃ ፍቃድ ቦታ ለመግዛት የላከችም 25000 ብር ነበር። ቤተሰቡም ያውቃል። 25000 ብር ብቻ ነው የላከችልህ እስካሁን? አዎ። እርግጠኛ ነህ? እሺ የላከችበት ወረቀት ቢኖር? አንድም አለ። መሬት ገዝቻለሁ ብለሃት ነበረ? አላልኳትም። መጨረሻ ላይ እንግዲህ እሺ ከመለያየታችሁ በፊት ስልኳን ወስደህባት ነበር? ያው ስልኳ አጥቷል እንጂ ለወሰው ወስጃለሁ ግን ስልኳ አጥቷል። ጠፍቷል ማለት ወጥቶብኝ ነው ለይባ። እሺ ስለዚህ አሁን 20 ምናምን ሺህ ብር ብቻ ነው ላከችልህ እርግጠኛ ነህ? አዎ እሱ ደግሞ ጨርሰናል በአገኘው ሰዓት መልስልሻለሁ ብዬ ጨርሰናል። እሱ ደግሞ የልብስ ምናምን ገዝቼበት ነው ብዬ ነግረታል። እሺ ግን አሁን አንተ 20 ምናምን ሺህ ብር ነው ላከችልኝ ያልከው፣ ግን ከዛ በላይ የተላከበትን እሷ የላከችበትን በስምህ ወረቀት ቢኖርስ? ካለ እኔ ምን አቃለሁ ታደኛ ላቅም አባዬ እኮ። ስለዚህ 25000 ብር ብቻ ነው የተላከለህ? አዎ። አንተ ግን እሱ አረብ ሀገር እያለች እዚህ ከሌላ ሰው ጋር ግንኙነት ነበረኝ? ታዲያ አሁን ይሄ ተገቢ ነው አይደለም? ታዲያ አንደኛ አይ በመሃል ተጣልተን ነበር እዛን እንደነከጂ በመሃል ተጣልተን ነበር። በመሃል ተጣልታችሁ ከነበረ
ሲጀምር እሷ ከዚ ከሄደች በኋላ አንደኛ ሌላ ሰው ደርቦ መያዙ፣ ሁለተኛ ተጣልታችሁም ቢሆን ከመጣች በኋላ እሺ ከመጣች በኋላ እዚ ሰው ከነበረ እሷ ከመጣች በኋላ እሷ ያያለች ያቺኛዋን ምን አድርገሃት ነው ከትግስት ጋር ለመጋባት አስባችሁ የነበረው? አይ ዛኔ እንትን ብልን ነበር እሷ ጋር እንደዛ ስትለኝ ፈታሁት። ማንንም ፈታ? አያቺ ትግስት መጣ ያቺኛዋን ፈታ? አረ አይደለም ቆየ ነው እንጂ አንድ ሁለት አመት በፊት ነው የተፈታች እንዴ? ከአንድ አመት በፊት ከሆነ የተፋታችሁት ከትግስት ጋር ቆም ተተዋወቁት ከሶስት አመት በፊት ነው? አዎ እና በመሃል ተጣልተን ነበር። ያ በምን ተጣላችሁ? በመሃል በአካል ሳትገናኙ በምን ተጣላችሁ? በስልክ ጉዳይ እኔ የሚለው ነገር አልወሰደችም፣ እኔም የምትለው ነገር እኔም አልወሰድኩም። በር ለዛ አኮ አንተ እኮ በመሃል እየጠፋህ ነበር አይደለም? 3 ወር 4 ወር ተጠፋለ፣ ስልክ ታጠፋለ። እሺ አሁን አገባህ ተዳሪ ዘህን ያለው? አዎ። እሺ ግድ የለም አሁን እናንተ መሃል ያለውን ሁነት እናንተ ታቃላችሁ። ግን ዞሮ ዞሮ አሁን እቺ ልጅ እንግዲህ አረብ ሀገር ሰርታ ጥራግራ የለፋችሁን ከናቷን በላይ አንተን አስቀድማ የላከችልህ ብር ነበር ስራ ለመስራት ብላችሁ ስራም ከስራለች። አሁን ስራም ፈታ እጇም ላይ ምንም የላትም። ብሯን ስልኮቿን እና ሌሎች ነገሮቿን አሁን እንዴት ነው የምትሰጣት? ስልኳን ማለት ባወስዳላት እኮ ነግራለሁ። እኮ እስከሷ ላይ እኮ አይደለም አይወሰደው፣ ስልኳ አይተወሰደው ካንተ ላይ ነው። እሷ የምታውቀው ስልኩን የሰጠችው ላንተ ነው። አንተ ነህ መመለስ ያለብህ። ገብቷል? ሌባ ወስዶት ነው ለሌላ ሰው ሰጠህ ነው ባለቤትህ ጋ ነው? እሱን የሚያቃካል የለም። ዞሮ ዞሮ ግን ስልክና ሌሎች ከዚህ በፊት የሰጠችህ ብሮች አሉ። አሁን እነሱን ምንድነው እንዴት አድርገህ ነው የምትመልስላት ነው? ወይንስ እቺ ልጅ አረብ ሀገር ለፍታ ጥራ ግራ ያመጣችው ብር በቃ እንደዚህ ከንቱ ይቀርም ትለው? መልሳለሁ ብያለሁ እኮ ያልኩት፣ እናቷብ ያልኩት መልሳለሁ ብያለሁ። እስከ መቼ ነው የምትመልስላት? ያው ያገኘው ሰዓት ነው፣ መሞት የለብኝማ። እሷስ እንግዲህ እንዴ እሷ እኮ እሷ የነገ ባሌ ነው ብላ አምናህ ነው አይደለም ያን ሁሉ ያደረገችው? አንተ እሷ ስትመጣ ካመነችማ በመሀል ሌላ ፕሮሰስ ይጀመርብን በቃ እኛም እንትን አልኩን እኮ። ምን አይነት ፕሮሰስ እንዴ? ልትጋቡ ሁሉ አልነበረም እንዴ? አሁን ለዚህ ለዳግማዊ ትንሳኤ አካባቢ ለፋሲካ ነበር። እና ታዲያ ሁለተኛ እንዴት ነው አንተ ከፋሲካ በኋላ እንግዲህ አሁን ሁለት ወር አልሆነም አይደለም? ፋሲካ ካለፈ ልትጋቡ ብላችሁ ሁለት ወር ባልሞላ ጊዜ ውስጥ እንዴት ነው ሌላ ልታገባ ይቻልከው? አንተ ከዚህ በፊት ሌላ ግንኙነት ከሌለህ በስተቀር እሷም እያለች ሌላ ግንኙነት ከሌለህ በስተቀር ኦ ሱማ ያው እኔ ለማግባት አውተ እንትን ብለን ነበር። አሁን ግን እሷ ያው እኔ ባልኩ ደስተኛ ስላልሆነች እኔ ደግሞ ያው እኔ በፊትም ነግሬታለሁ እኔ እንደዚህ አይነት ነገር አይመቸኝም ብዬ ነው እንትን ብያታለሁ። ምንድን ነው እሱ ነገር? እራሴን ህይወት እያለሁ እኔ ጋር አትደውይ እና ብዬ እንትን ብያለሁ። ከዛ እሱም ደግሞ ሰርቼ ከፍልልሻለሁ የራሴ አንደመቱም ይሁን ሶስት አመቱም ይሁን አራት አመቱም ይሁን ሰርቼ ከፍልልሻለሁ ብዬ እናቷ ፊት ነው እንትን የተናገርኩት። እሱ የራሴ ህይወት እያለሁ ብለህ ካልክ ስትመጣ ለምን ተቀበልካት ከእናቷ ጋር? ስትመጣ ለምን ወደ ቤት ይዛት ሄድክ? ስትመጣ የቤት እቃ አንተ ጋር ስትገዛ ለምን ዝም አልክ? ከማለማ ተቀብያለሁ እንዴ? አሁን ነው እጅ ግጭት የተከሰተ አሁን ነው። ሪፖርት እንትን ነበር ያው አሁን ነው ግጭት የተከሰተ። ቀድሞ ከዚህ በፊት ቀድሞ ግንኙነት ካልነበረ ገና በሁለት ወር ውስጥ ሁለት ወርም በቅጡ ሳይሞላችሁ ሰርግ ልደግሱ የነበራችሁ ሰዎች አይ ሰርጉ ፈርሷል ተብሎ በሁለት ወር ውስጥ ነው አሁን አንተ ሌላ ገባው የምትለው። ስለዚህ ከዛ በፊት ከሷ በፊት ግንኙነት ነበረ ከሌላ ሰው ጋር? እኔ ነገርኳችሁ እኮ ነበረኛው ግንኙነት ይያለው። እሱን እኮ ነው የምጠይቀው ያለው ተገቢ ነው ወይ? ሌላ ግንኙነት እያለ እሷ ስትመጣ እጇ ላይ ገንዘብ ሊኖር ይችላል ተብሎ ታስቦ ተቀበለ ቤት ይዘገብተ የቤት እቃ ተሟልቶ እንደገና ደግሞ ስትከስር የከፈለችው ልብስ ሁሉ አለ የቀብድ ሁሉ አለ እሱ ሁሉ እያለ ገና ከአንዳንድ ሁለት ወርም በቅጡ ሳይሞላችሁ ሌላ አገባህ ማለት። ስለዚህ ሁለቱንም ደርበህ ነበር ያስካቸው ማለት ነው። ስለዚህ እቺኛዋን ትግስትን ወይ እየጠቀምክ ነበር ሳንቲም እየፈለክ ነበር ማለት ነው? አረ አይደለም ነው እንጂ እንደዛ ነው። ምክንያቱም ልትጋቡ ከሁለት ወር በፊት ነበረ ለዳግማዊ ትንሳኤ አካባቢ አይደለም? ከዛ ሳይሆን ቀርና ግን ሁለት ወር ሳይሞላ አንተ አግብተሃል። ያ ማለት ሁለት ወር ሳይሞላ ያገባሃት ሴት ከዚህ በፊት ወዳጅህ ነበረች ጓደኛህ ነበረች ማለት ነው። እሱ ነው እውነቱ።
ለማንኛውም እንግዲህ ቃለ መጠይቁን ስለሰጠኝ ከልብ አድርጌ ነው ማመሰግነው። ከሌላውን ነገር በተመለከተ እንግዲህ ያው ህግ የሚፈታው ጉዳይ ነው የሚሆነው። ንብረቷን፣ ገንዘቧን፣ ስልኮቿን ያው በህግ አግባብ እንግዲህ የምትመልስበት ሁኔታ ይኖራል። አንተ ግን አሁን ስለሰጠኝ ቃለ መጠይቅ በጣም ከልብ አድርጌ ነው ማመሰግነው። በጣም ነው ማመሰግነው። ችግር የለም፣ ህግም ብጨርሰው ምንም ከህግ በላይ አይደለም ሁሉም ነገር። አዎ እኮ እዛም ከመዳረሳችሁ በፊት ብትመልስላት፣ ብትግባቡ፣ ያላትን ንብረት ብትሰጣት ኦልሬድ ምንም ችግር የለም። ይሄ እኮ ህግ ምንም እኔ ከኪሱ ገብቼ አልወሰድኩበትም እኮ እሷ። አጭበርበረህ፣ ይሄ እኮ ማጭበርበር ነው። ሌላ ጓደኛ እያለችህ ላኪልኝ እያልክ እየላከችልህ ከሆነ እየላከችልህ ይሄ ሁሉ ስትለፋ ይሄ ሁሉ ስታደርግ፣ ምክንያቱም ኦልሬዲ አንተ ልታገባት ያልካት ሌላ ሰው ነበረች ማለት ነው። ለማንኛውም እውነታችሁ የምታውቁት እናንተ ናችሁ። አንተ ግን ለቃለ መጠይቁ ፈቃደኛ ስለሆንክልኝ አመሰግናለሁ ከልብ። ክብረት ይስጥልኝ። እሺ አመሰግናለሁ። እንግዲህ አሁን ከሱ ምን ሰማው? አሁን አንቺም የሰማሽውን ነው። አሁን ደግሞ ካደ ስለቦታው ምናምን ስልኩና፣ በፊት ስልኩን ነበር የካደው፣ አሁን ደግሞ ቦታውን ካደና ስልኩን አመነ። አይ ችግር የለ። ሁለተኛ ምንድን ነው አሁንም የገባን ነገር እንግዲህ ሁለት ወር አሉ ነው ከፋ እስካሁን እዚህ ሁለት ወር አሉ ነው ስለዚህ አሁን አግብተዋል። ያ ማለት እናንተ ልትጋቡላችሁ ሳይሆን በቀር በስንተኛው ጊዜ ነው ያገባው ማለት ነው። ስለዚህ ቀድሞ ጓደኛ ነበረው ብለን ልንገምት እንችል ይሆናል። አይተሻት ታውቂያለሽ? አይቻት አላውቅም። ከዚህ በፊት ሌላም ብሎኛል። በመሀል ያለ መግባባት ተፈጥሮ ነበረ። እሱ ብር ላኪልኝ ብቻ ነው የሚለው። ስድስት ወር አራት ወር ይቆይ ይደውልና ብር ላኪልኝ ይለኛል። ከዛ ላኪልኝ ሲለኝ ብር አልክልህም ስለው ካላክሽልኝ በቃ ተይው ብሎ ከዚች ከአለኝ ልጅ ጋራ ጓደኝነት ጀምር ያለው በቃ አለኝ። እሺ በቃ ጀምር ብየው እንትን ብሎ በመሀል እንደገና ደግሞ አሁን ተውኳት በቃ እሷን ከአንቹ ጋር ነው የምቀጥለው ብሎ እንትን አለ። ይቅርታ አድርጊልኝ ብሎ እንትን ሲለኝ እሺ በቃ ብዬ ይቅርታ አድርጊለት ላኩለት ድጋሚ ብር። በመሀል ብር አልክም ስለው ነበር ከዚች ጋር የጀመረው። ስለዚህ እዚህ ነበረች ማለት ነው። አንቺን መጠቀሚያ አድርጎ እየተጠቀመብሽ ነበር ነው። ለማንኛውም እንግዲህ እንዳልሽ ነው። አንቺም በተለይ አረብ ሀገር ያሉ እህቶቻችን ያው እዛ ሰው ስለማያገኙ የእድሜም የምንም ጉዳይ ስለሚያሳስብ እንደመጣን ከአንዳንድ ስራ ይዘን ትዳር ይዘን እንወልዳለን የሚልም ጉጉትም ስላለ ነው እንዲህ ያለ ስህተት ውስጥ የተገባው። ሌሎች እንዲታረሙ ግን መተሽ ይህንን እናንተ ላይ ደግሞ እንዳይደርስ ብለሽ መተሽ ይህንን ቃለ መጠይቅ ስለሰጠሽን ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። ተመልሶ የሚሄድ ሀሳብ አለሽ እንዴ? ወዴት? ወደ አረብ ሀገር የለኝ። እዚህ እዚሁ መስራት፣ እዚሁ እናትሽን ማገዝ ነው የሚሻለው አይደለም? መልካም፣ አይዞሽ፣ ይሳካልሽ፣ ነገር ይስተካከላል፣ ሁሉም ይሰምራልሽ። ክብረት ይስጥልን፣ በርቺ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።